አዲሱ በስዊድን ሀገር የተሰራው የአፍ መጎመጫ የኮቪድ-19 ቫይረስ 98.3% እንደሚገል ጥናቶች አሳይተዋል። ይህ ጥናት አዲስና በላብራቶሪ ብቻ የተሰራ ወይም የተሞከረ ሲሆን የኮልድዜም የሚባል ካምፓኒ ወይም ኮልድዜም የሚባል አንቲቫይረስ ነው የሰራው። ይህ አንቲቫይረስ 98.3% የኮሮና ቫይረስን የመግደል አቅም አለው። ይህ መድኃኒት ቫይረሱ ወደ አፋችን ሴሎች ወይም ወደ ጉሮሯችን እንዳይገባ ባሪየር ወይም ራሱን ኮት በማድረግ ወይም በመሸፈን ቫይረሱ እንዳይራባና ኢንፌክሽን እንዳያመጣ ያደርጋል። ይህ መድኃኒት ከዚህ በፊት ለጉንፋን የሚውል መድኃኒት ነው። መድኃኒት የሁለት ኬሚካሎች ውህድ ነው። የግሊሰሮል እና አትላንቲክ ኮልድ ትሪፕሲን የሚባል ኬሚካል። የሲዲን ተመራማሪዎች በሌላ ላብራቶሪ የዚህ ጥናት ውጤት እንዲረጋገጥ ስለፈለጉ የኮልድ ዜም ፕሮዳክት ወይም ቫይረሱን የመግደል አቅሙን በሌላ ላብራቶሪ እንዲፈተሽ አድርጉ። የሌላው ላብራቶሪ ውጤትም በተመሳሳይ መልኩ 98.3% ቫይረሱን በ20 ደቂቃ ውስጥ እንደሚገል ጥናቱ አረጋግጧል። እንዲሁም ይህ የኮልድ ዜም ፕሮዳክት በሴሎች ላይ ጉዳት እንደማያስከትል አረጋግጠዋል። በስዊድኖቹ ጥናት ይህ የማውዝ ስፕሬይ ወይም አፍ ውስጥ የሚረጭ መድኃኒት አንደኛው የኮሮና ቫይረስን ሊከላከል የቻለበት ምክንያት በውስጡ ትሪፕሲን የሚባል ኮንተንት ስላለው ነው ወይም ኬሚካል ስላለው ነው። ይህ ትሪፕሲን የሚባለው ኬሚካል በኮሮና ቫይረስ ወይም በኮቪድ-2 ላይ በውጨኛው የቫይረሱ ክፍል ላይ ያሉትን ፕሮቲኖች እነሱን ዲአክቲቬት ማድረግ ነው። ስለዚህ እነሱን ዲአክቲቬት ካደረገ የኮሮና ቫይረስ ወይም ኮቪድ-19 በጉሮሯችን ወይም በሳምባችን ሴሎች ላይ በቀላሉ እንዳይለጠፍ ያደርጋል ማለት ነው። የጥናቱ አድራጊዎች ይህ በላብራቶሪ ወይም በቤተ ሙከራ የተደረገው የጥናት ውጤት ማለትም 98.3% የኮሮና ቫይረስን ወይም ኮቪድ-19 የመግደል ባህሪ በክሊኒካል ስተዲ ወይም ሰዎች ላይ መሞከር እንዳለበት ያምናሉ። ከዚህ በፊትም የተሰሩ የላብራቶሪ ወይም የቤተ ሙከራ ጥናቶች እንደሚያመለክቱት የኮልድ ዜም በሌሎች የኮሮና ቫይረሶች ምክንያት ሊመጡ የሚችሉ በሽታዎችንም የመከላከል አቅም እንዳለው ያሳያል። ሳርስ ኮቪድ-2 ወይም ኮሮና ቫይረስ ወይም ኮቪድ-19 በጉሮሮ ላይ ይራባል። እነዚህ የቫይረስ መጠኖች በከፍተኛ ሁኔታ ነው በጉሮሮ ላይ የሚኖረው። ነገር ግን የኮልድ ዜም ስፕሬይ ወይም የሚረጨው ይህንን የቫይረስ መጠን በጣም ይቀንሰዋል እዛ አካባቢ ወይም ጉሮሯችን ላይ ያለው። ስለዚህ የቫይረስ መጠኑ ደግሞ ቀነሰ ማለት ወደ ሌላ ሰው የማስተላለፍ እድላችንም እንደዛው በጣም ይቀንሳል ማለት ነው። ስለዚህ ሰዎች ላይ ከተሞከረ በኋላ ውጤታማነቱ ታይቶ ገበያ ላይ ይውላል ተብሎ ይጠበቃል።